ዋና ሚስቴ አለች እናቷ እህቷ አክስቷ እነዚህን ሁሉ አግብቼ የት ላኖራቸው ነው ወይ አንደኛን ጠቅልዬ እነሱ ጋር ካልገባው በስተቀር ቤታቸው ካልገባው ምንድነው አንተ ባልነህ ደባልነህ ባልም ደባልም በላ ትልቅና አረሽማ ከዚህ በመበዘኛ ባፈራ ፈጣን ፈራንዴ እኔ እንጃለቱ እንዴ አንተ ዘርማን ዘሯን ጠቅልዬ አገባለሁ የምትለው በኋላ ከፈጣሪ በስናይፐር መብረቅ ለብቻ የሚላክል መሰለ እንዴ እንዴ ላንተ የተላከው መብረቅ እኛንም ነው የሚያጠፋል ያሟል እንዴ አቆ ጎረቤት እንደና መሰፈራችን ከመጠጋጋት የተነሳ አንድንም እኮ ላይንም ነው አረ የፈለገ ቢሆንስ እንዴ አይደለም እንደዚህ ተጠጋግተን እየኖርና ይሄ በፊድሮ አያንትና ውይ በተደ አያዋየው ምናን በሚባልበት ዘመን እንኳን ቢሆን አንተርፍ ቢታልሽን ተራራለ በሚባልበት ጊዜ ማለት ነው አና እንዴ ባይገርምሽ ወልሽ አንድ ሰው የሆነ ጥፋት አጥፍቶ ነው ለሱ የተላቀ መብረቅ ሁሉንም ያጠፋቸው እና ብቻዬንም አልጠፋም እናንተ አይደላችሁ እንደዚህ ነገር ውስጥ ገፋፍታችሁ የከተታችሁኝ አብራችሁኝ ትጠፋታላችሁ አቦ እየቀለደና ቀልድ በዘጠነኛ ሺ ድራማ ላይ ብቻ ነው ያለው ማነው ነው እንዴ እናታ ደመጀመሪያውን እኮ ወሬ ከመውራታችሁ በፊት ቀልድ ልንቀልድ ነው እየቀለድ ነው ብትሉኝ እኮ ይገባኝ ነው በቅ ከዚህ በኋላ ልንቀልስን አንተ ፊሽካ ነፍተ ታስጀምረናል እኔ ፊሽካ የለኝማ ችግር የለውም ሆዳችንን ረግጠ ታስጀምረናል እንደውም ከአሁን በኋላ የስድቡንም የምግቡንም ጦርነት ትተነዋል እሷ እኮ በሊቢያ ትቆሰቁሷል ያለች ትሄዳለህ ማለቷ ነው እሺ ግን ፍላሽዬ ከንቲባ ትሆናለህ ያልከኝ ነው ተውኮ እንዴ እሱንም አልተውኩትም እንዴ አንተ ከማን ታንሳለህ ትሆናለህ እኮ ከማን እና ፍላሽዬ ከንቲባ ለመሆን ሊቢያ ሂጄ ልምጣ እንዴ እዴ ሳታስበው ቆንጆ አይዲያ ለመጣው እንደውም ከተቃዋሚ ፖለቲከኞቹ ጋር ነው አንድ ላይ የገባው ትላል እሺ እናንተ ካላችሁ ከምድር ቂጥም ሂጄ ይመጣል እንዴ ምድር ደሞ ቂጣላት እንዴ እኔ እንጃ የላትም እንዴ አረ በለው ጭራሽኛኑ መልሰ ጠይቀናል ራስ አይደል እንዴ ያልከው ቆይ እንዶሽ መክትዬ ምድርን ቂጥ የምታቆቆ ነው እንዴት ነው እንዴ ሞልደልደል ያለ ነው ወይንስ ደሞ ሙጢ ቂጥ እንደሚባለው አይነት ነው ቂጥ እንዴት ሙጢ ሊሆን ይችላል የሚሞጣ ሞጥበት አፍ የለው አረ ባክን ቀጭን ነው ወይ ለማለት ፈልጌ ነው እኔ ምን አቃለሁ ያው ሰው ሲመጣ ከሩከሩ ከምድር ቂጥ ነው የመጣ ነው ይያሉ ሲያወሩ ሰምቼ ነው ምናልባት እነሱ ለማለት የፈለጉት የሀገሪቱ አቆሻሻ ምናምን አላ እሱም ይቀመጥበትን ቦታ ይሆናል እኮ የምድር ቂጥ ያሉት እሺ ትክክል እንድንቆጥል በሰላም ባስ ነው የምትሄደው ወይስ በቀጥቅን ነው የምትሄደው አረ አይሻልሽም ባባዱል እነሱ ግን እስከዛሬ በምን እየመጡ ነው ከንቲባ የሆኑት ወው ሰውዬ ሁሉንም ነገር ተወርሳው አይደለም በቅጥቅጥና ይወለ በወያኔ ዴክስን ብትመጣ አይሰሙህም ወሳኙና አንገብጋቢው ነገር ቱባ ዘመድ መሆን አለበት የኛ ዘመዶች ደሞ ያው እንደምታቆጥ ጥሩ ጥሩ ቦታ ላይ አይቆም እና ምን ታጓጓኛለ መጀመሪያውኑ በዘመድ ነው አትለኝ አይዞ አይዞ አትጓጓ አትጓጓ አንተ ደሞ እንደዚህ አትጓጓ ይኸውልህ በቃ ወደፊት ደሞ በመርጫ ምናምን ሊሆን ከቻለ ምርጫውን ትወዳደርና ታሸንፋለህ ከንቲባ ትሆናለህ እሺ እኔ በምንም ብቻ ከንቲባ አድርጉ አረ እናደርጋለን እንዴ ይኸውልህ በመርጫው ባይሳካል ራሱ መፈንቅለ ከንቲባ አስነስተን ትሆናለህ ምን ምርጫ ስትወዳደር ልዩ ምልክት ምንድነው ልዩ ምልክቴ ወፍራም ነኝ ፊቴ ደሞ ሞላላ እንዴ ወንድም ከሰውነት የቱ ፈርሶ ይታደስላል ተባልከም እኮ የምርጫ ምልክት ነው ተባልከው እይ ልዩ ምልክት ለምርጫ ሻን ስጠፋ ላፋር ግን ማስታወቂያ ነው እኔ እኮ ትልቅ ሰው ነኝ እንዴት ተጠፋለሁ እንዴት አጠፋ መጥፋትማ ተጠፋለ ግን ዋናው አጠፋፉ ሳይሆን አገኛኘቱ ነው አንድ ሰው አገኘ ነው ብሎ ቢያመጣልን ወረታውን ሳይሆን ምን ከፍለው ባሸባሪነት ነው ምን ከሰው ምን አሸብሮ ነው አሸባሪ ብለ ምከሳቸው አይ በቃ እንዴ ሌሎቹንም እኮ መንግስት ያናቹ ቀለም አላማረኝም ብሎን አሸባሪ ያላቸው እኛም ምን እናርገው የጸጉር ቀለም አላማረኝም ብለን እንከሷል አንተስ ያደላ ምንድ ለሰው ጀምሮ በበገጨ ደሰቆንም ማለት አንቺ ደግሞ ምንድነው ማየው ነገር የምታወሪው
በግለ መምሰል እኮ ቀንድ ያስፈልጓል። እንዳለ ሰውነቱ ደግሞ የበግ ልብስ መልበስ አለበት። ተሽመክት ከራሽ ልቆ እኮ የበግ ልዩ ምልክት ነው። ጠንቀቀም ታቆ አዎ እንዴ አወይላል እንዴ ይሄ በግ ይል ልዩ ምልክት ማለት ስራህን ጠንቅቆ የሚገልጽልህ መሆን አለበት። እኔ ስራ የለኝም ነው ስራ የለኝም ብለ አትዘን ዩኒቨርሲቲም ተመርቆ ስራ የለ አለና። እሺ እኔ ልዩ ምልክት ምን ይሁን? ምን ይሁን ያንተ እንዴ? እንደውም ጥሩ ሐሳብ መጣልኝ። ምርጫ እንዲመረጡ ይለፈልፋሉ እንጂ ከተመረጡ በኋላ ምንም ምን ስለማይሰሩ ያንተ ልዩ ምልክት የሚሆነው ጥሩምባ። ጥሩምባ? ቱቱቱቱቱ ያለ ድምጽ የሚያወጣው እንዴ? እና ቢ ቢ ቢ ቢ ቢ ቢ በሚያወጣልህ እንዴ? እንዴ ነው አሪፍ ነው አይደል? እንዴ እኔ ስታይ ምን ጥሩምባ ይመስላል? ይኸውልህ እንደ ጥሩምባ እለፈልፋለሁ እጮሃለሁ እንጂ ምንም አይነት ስራ አልሰራም ብለ ሀቅ አቋን ከተናገርክ ህዝቡ ይመርጣል። ታክ ልዩ መረከቱ ጥሩምባ ነው ነው ለድርዳኝነት ሊወዳደር ነው እንዴ? የድርዳኝነቱን ከተገኘ ጥሩ ነው። እንደዛማ ከሆነ ከድሩ ዳኛ ጋር ምንም የማይራራቁ አለ አይደል እንዴ? ፕሬዝዳንት ትሆናለህ። እሱማ ከተገኘ ደስ ነው የሚለኝ። መቼም ከመቀመጥ ይሻላል። በጣም አሪፍ በጣም አሪፍ። እንደውም እኮ ስራው ቀለል ይልላል። በቃ የተጣሉ ታስታርቃለህ፣ የሆነ ቧንቧ ትመርቃለህ፣ አለቀ። ዋሳ ስኖር ነው እንዴ ባዶ ቧንቧ የምመርቀው? በቃ እንደውም ለውጥ እንደሌለ መመረቁን በጸሎት ትቀይረውና እዛ ቧንቧ ስትንበርክከ ትጸልያለህ። እሺ ፍላሽዬ፣ የ2013 እቅዴን ፕሬዝዳንት መሆን ልበለው? ሂደ እንደ ፕሬዝዳንት ለመሆን እኮ ሽማግሌ መሆን አለብን ነው እንዴ? አረ አምላክ ቶሎ ብላ አስረጀኝ፣ በጠፋ ስራ ይህ እድል እንዳያመልጥ። እቅድ እያወጣችሁ ነው እንዴ? እንዴ እቅድ ቢሉ እቅድ ነው እንዴ? አረ አምላክ በህልምሽ ነው በላይ ይኸውልሽ፣ በህልምሽም ይሁን በቅዠትሽ ወስነናል ወስነናል። ምንድን ነው እልሜ ቅዠቴ ምናምን የምትባባሉት? ጉዳይን ትታችሁ ተኛችሁ እንዴ? ስሚ፣ ጸዳ ያለ ልብስ ለብሰን ጸዳ ያለ መኪና እጄን ወጣ አርጊ። አንቺ እንዳታጋጭኝ እንዳታጋጭኝ። እስቲ እስቲ መሬቱን እያየል ምንድን የተቆፋፈረው ያለ ፍላሽዬ፣ መኪናና ልብስ ኬት አንጠተ ነው ተናገር ያለው ተናገር ያለው። እኛ የደረጃ ሀ ግብር ከፋዮች የሚል ተርታ ውስጥ ገብተን በኋላ አንቺ መንገድ ላይ ቁልጭ ቁልጭ እያልሽ ፈረንጅ መኒ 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 እስቲኝ አንድ ብር መኒ መኒ ፈረንጅ ሁለት ብር። ካሁኑ ከእኛ ጋር ሆነሽ ብታቀጅ ይሻልሻል። በቅሳት ወለ በቅድ ልኖነ ስትል ትንሽ የማቀነጥጠው ምን ስራ አረኩኝ ነው ሼም የሚቆነጥጠኝ እንዴ? መንግስትም ራሱ ሳጠፋ ቆንጥጡኝ ብሏል። የምን ሀገር መንግስት ነው ቆንጥጡኝ አለው? የኛ የምስኪኗ የኢትዮጵያ ሀገር መንግስት ነው።